በኋላ ግን ከመካከላችን አለ ደም ወንጉም ያልቆ ወንድማችን አባቴ ራሱ ዛሬ ሲሞት ዛሬ በቃ ተፈይ ቆረጥ በተፈቶ አዘተኛ ልጅ አፎተ ፈደሞ አዘተ ጀመረ ምን ነው ይሄ ነገር አማራው ሰው ምን ይሰራል ኦሮሞ ሰው ምን ይሰራል ገራ ተነ ወደ ምን ወይ ከተሰጣ ወይ ከተሰጓር ነው ቴክስም ወኛ ለማጠፋ ያ ኮዲ አበረ ተምነል ምን ብላ ምንጠጣ ይዘስል ሰዎች ሆነ ቤታችን ለከለ ቆሮ በመዳ ወርቀን ያለ እና እስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ታህሳስ 13 ቀን 2013 ዓ.ም ተመረጠ በመተከል ዞን ቡለን ወረዳ በኩጂ በተባለው ቀበሌ ላይ በተፈጸመው ዘግናኝ ጭፍጨፋ በርካታ የሚሆኑ ንጹሃን መገደላቸው ይታወቃል። በተለይ ደግሞ ቀዮቹን በሏቸው በሚል አማራው፣ ኦሮሞው፣ ሽናሻውና ሌሎች ጭፍጨፋ ተፈጽሞባቸዋል። የጉሙዝ ታጣቂዎች በከፍተኛ የዘር ማጥፋት ወንጀል ውስጥ ተዘፍቀዋል። ምክንያቱም እየፈጸሙት ያለው እልቂት በጣም አሳሳቢና አሳዛኝ ነው። ይህን ጥቃት ተከትሎ ደግሞ ሶስት ቤተሰባቸውን ያጡ አንድ የአካባቢው ነዋሪን በቀጥታ የስልክ መስመራችን ማናገራችን ይታወሳል። እንዳለው አዳሜ ይባላሉ። እንዳለው አዳሜ ባለቤታቸውን፣ ልጃቸውንና የሰራተኛቸውን የተነጠቁ መሆናቸው ይታወቃል። እሳቸው ግን ያው አመልጠዋል ማለቱ በንግድ ስራ ተሰማርተው በአካባቢው ሲንቀሳቀሱ እንደነበረ ነው የሚታወቀው። በዛሬው ዕለት ደግሞ እንግዲህ ጥር 2 ቀን 2013 ዓ.ም ተመረጠ ነው። ዛሬም በመተከል ዞን ወንበራ ወረዳ ወግዲ በተባለ ቀበሌ ያው እነዚህ የጉሙዝ ታጣቂዎችና የኦነግ ሸኔ ታጣቂዎች በጋራ በመሆን ጥቃት እየፈጸሙ መሆናቸውን የሚያሳይ መረጃ ደርሶናል። በዚህም ደግሞ እንግዲህ ያቶ እንዳለው አዳሜ አባታቸው ተገለዋል። ሌላም ከቤተሰብም ጉዳት የደረሰበት እንዳለ መረጃው ደርሶኛል በሚል ያው ለአማራ ሚዲያ ማዕከል ደውለዋል። እጅግ በጣም ከፍተኛ ሀዘን ውስጥ ነው ያሉት። ክብራትና ክብራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እንድንከታተላቸው በአክብሮት እጠይቃለሁ። አባይ ዘውዱ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ አቶ እንዳለው አዳሜ? በጣም እናመሰግናለን። እንግዲህ የደረሰው በደል በጣም አሳሳቢ ነው። ባለፈው ታህሳስ 13 ቀን 2013 ዓ ም ባለቤቶን፣ ልጆን እንዲሁም ደግሞ ሰራተኛውን በእነዚህ ጨካኝ የሆኑ ሰብአዊ አውሬዎች መነጠቆን ሰምተናል። ያ ነገር ባልደረቀበት ሁኔታ አሁን ደግሞ በዛሬው ዕለት በወንበራ ወረዳ ወግዲ የሚባል ቀበሌ ላይ አባቴ ተገሏል በጨካኞች የሚል ነገር ነው የነገሩና፣ እስኪ ስለሱ ያብራሩልን። የደረሰውን በደል እንዴት ነው የሚገልጹት? ይክድ ይሁን ጋሽ እሳቸው በጣም አመሰግናለሁ። በዚህ ይህንን ቃልን በመቀበላቸው በጣም አመሰግናቸዋለሁ። እና አልፎ ተርፎ ደግሞ በአባቲ አቶ አዳሚ ቡንዳ የሚባሉ ግለሰቦች ከጎዶራሪ ቀበሌ ከብለን ወረዳ ወደ ወንበረ ወረዳ የግለሰቦች ጋር ተጋይቶ ወደ ወንበረ ወረዳ የሆነ ወጫ ወጫ የሚባል ቀበሌ ላይ ተሰብስቦ ወይም ደግሞ በመሳፈር ከብታቸውንና ንብረታቸውን ይዞ ወጦ ሳለ ጉምዞች ከላይ ተሰብስቦ በተራራ ኃይለኛ ተራራ ነው ያለ ወግዲ ቀበሌ እንግዲህ የሚያውቀው ያውቃል። ወግዲ ቀበሌ ላይ ኃይለኛ ተራራ ላይ በዛ በመክበብ ጉምዞች ዛሬ አስወዳሚ ወንዳ የተባሉ ግለሰቦች ህይወታቸው በማጥፋታቸው የነባት ነው። ሀዘን በሀዘን በመጨመራቸው በጣም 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 የኔ ባለቤት ሞቶ የኔ ልጅ ሞቶ አቶ ተርፎ ደግሞ አባት ዛሬ ለንብረት ብሎ ህይወቱን በማጣቱ እንባዬ ዛሬ ልክ እንደ ውሃ ይፈሳል። ፈጣሪ አምላክ እንደው እነዚህ እሳቸው ምሕረት ወደ ሰማይ ትግበር እንጂ መናገር የማልችልም። በጣም ያሳዝናል አቶ እንዳለው። እንግዲህ ልጆቼ ማን ነው የአባተ ልጆች እናታቸው ከአማራ ክልል ነው መጣች ከአዴት አዴት ከምትባል አቡሽ የሚባል ልጅና ጌታነ የሚባል ልጅና ብርቱካን የሚባል ልጆች
ነው ወመራው ረዛው ስለወድቀ ያለው እነዚህ ልጆች የት እንዳሉ አልታወቀም ብሎ አባቴ ነው እንዴ ራሱ እንቅልፍም አይዘኝ የት እንዳሉ አልታወቀም ጭንቅላት ጠፍቶ እነዚህ እኮ ካዴት ነው የመጡ እናታቸው ራሱ አቶ ክብር ምዝጋኑ የሚባለው ከአዴት የመጡ ከታኒውን ደግሞ የሚያጎቶች ለአትሌት እንዳሉ አታወቁ ተመቷል ደፋት ተመታት ማደብሉ እንባይ ራሱ እንደፋይ ተደፋ የት ነው የሚኖሩት? ከእናንተ ጋር በስልክ ተገናኘው እንጂ የት እንዳሉ አታወቁም። ልጆቹም ተብራተኑ ንብረቱም ጠፋ ተብሎ አዘን ባዘን ተደመረ ንደመረ ተባለው። ለዚህ ነው እንዴ ወንድሞች ለማጣት ነው እንዴ ኩላን ምሱት ልጆችን ወንድሞች ለማጣት ነው? ስለዚህ እኮ ገዳሚ አዳሚ በረሴ አዳሚ ቁርቱካን አዳሚ ሰናት አዳሚ የተባሉ የት የት እንደወርዱ እኮ አልታወቁ። እናታቸው ወግዲ ቀብር ገብታለች ተብሎ ተደወሉ። ወግዲ ቀብር እናታቸው አቶ ማኗኑ አንተ የምትባሉ ሰው ሾርክ ምዝጋኑ ተባለች ነው እንጂ ወግዴ ቀብረ ይገባል ልጆቹ ራሱ እንደወደቁ አታውቁም የተባለው? እንቁላል መሰሉ ስንት ስንት ምሁራን ይወጣሉ ብለን እናስባቸው ልጆች እኮ ነው። ምን የመሰሉ ወጣት እኮ ነው ከ18 እና ከ17 ከ20 ዓመት በላይ ያሉ ወጣቶች እኮ ነው። እርስዎ እየነገሩ ነው ያሉት ቀደም ሲል ቡለን ወረዳ በኩጅ ቀበሌ ላይ 3 ቤተሰብ ተነጠቁ፣ እርስዎ እንደማንም ብለው ታረፉ እንደ ፈጣሪ ፈቃድ። ከዛ በኋላ ደግሞ አሁን በዛሬው ዕለት በ ወንበራ ወረዳ ነው አባቶ እንደተገደለ እየነገሩ ነው ያሉት። አባቶም እንደተገደለ ልጆቹ ራሱ እንዴት እንደወደቁ እኮ አላወቁም። አሁን አባቴ ሞት ብቻ ነው ያውቁኝ ማለት ነው። ንግታ ነኝ ንደረሴ ንብርቱካን እንሰናየት የት እንደወደቁ እኮ አላወቁም። አድራሻቸው አልታወቁም። አባቸው ብቻ ነው ወግዲ ቀብረ ገባ የተባለች ገባ ልጅ የተባለች እ ልጆቹ ራሱ እኮ እንዴት እንደወደቁ አሞራይ ብላቸው በራሳቸው ልቀይሙቱ ቶልቆታው። ዛሬ ስንት ሰዓት ላይ ነው ይሄ ጥቃት የተፈጸመው? መንግስት በሀገር ላይ የለም ማለት አይቻልም። መንግስት እኮ ክልስት እኮ መንግስት። ስንት ሰዓት ላይ ነው ጥቃት የተፈጸመው? ዛሬ ስንት ሰዓት ነው? ትናንትና ነው የጀመሩት ተኩሱን። ዛሬ ደግሞ ከአስር ሰዓት ጀምሮ ቃጠሎ አለ። ቃጠሎ ወሸልና ቤት አልቀረም። በቾዶ ቀበሌ ማነው ወድ ማነው አሺ የሚባል ቀበሌ ሁሉ ተቃጥሎ አልቋል። አሁን ወግዲ ቀበሌ ራሱ ደውለው ወግዲ ቀበሌ ብትጠይቁ ጭራሽ ቤት የለም ተቃጥሎ አልቋል። በቃ በረሃው ያለው ምንም ነው ስንፋሉ ምንድን ነው በፖለቲካ ይግባ ይግባ አናውቅም እንጂ ለምንድን ነው የንጹሐንና የማይሞች የምንደፋ ለምንድን ነው? ጥሩ ነው እንዴ? የማይሚ ልጅ እኮ ነው ገና ህጻኖች እኮ ነው ያለ እኮ እያለ ወጣቱ እኮ አንበሳ እኮ ሮጦ የዋመለጠ ነው። ህጻኖች እኮ ታርዶ እያለ እኮ ነው። ምንድን ነው ጌታ ለምንድን ነው እንደ መንግስት ድም ካለ ወደና ይገዛም ለምን ህጻንና ሴቶች ጨፈጭፋሉ? ይህ ምንድን ነው? ይህ ጨፍጭፋ ትክክለኛ ጨፍጭፋ ነው እንዴ? ለምንድን ነው ህጻንና ሴቶች የሚሞቱ? ለምንድን ነው እርጉዝ ሴት እኮ ሆዷ ላይ ካራ ተሰክቶ የተደፋ? አቶ እንዳለው መንግስት ነው እንደዚህ አይነት ድርጊት የሚፈጽም? ምን አይነት መንግስት ነው? ይህን ስራ የሚሰራ እኮ ነው። እኔ የሚያናደ እኮ ምን አይነት መንግስት አለ ኢትዮጵያ ውስጥ? አሁኑ ህግ ምንደው የሰው ደግሞ የተደፋ እርጉዝ ወዷን ቀዳ የተደፋች አሁን ትክክለኛ ድርጊት አቶ እንዳለው አሳሳቢ ነው። አሁን እርሶ የሚነግሩን ነገር አዝናለሁ እርግጥ ሴቶች ናት ሲታረዱና ስጋቸው ሲበላ በጣም
አቶ እንዳለው በጣም አሳሳቢ ነው። አሁን ሩሶ የሚናገሩት ነገር አራት ቤተሰብ አጥተው መቅበር እንኳ አልቻሉም፣ አይደለም መቅበር እንኳ የሚችሉበት እድል አላገኙም። ከዚህ አንጻር የተሰማዎት ነገር በጣም ከፍተኛ ነው። የእርሶ ሀዘን ብቻ አይደለም። ስለዚህ እንደዚህ ሆኖ ቢናገሩ አይፈረድም። ይህንን ጥቃት እየፈጸሙ ያሉ አካላት እነማን ናቸው ይታወቃሉ። ይህን እየጨፈጨፉ ያሉ ታጣቂዎች ታጥቆ ከፍተኛ የሆነ ብሔረሰብ እኮ አይደለም የሚመራው አቶ እንዳለው። በኩጅ ላይ በሲስተሜና በተማርኩበት ዘዴ ወጣው። እኔ እንዳልወዳሜ እኮ ህይወቴን አተረፍኩ እንጂ የኔ ባለቤት ሞትና የኔ ልጅ ሞት እኮ በጣም ያሳዝናል። ኩላሊታቸው ወጥቶ ሲበላ አይኔ ቁጭ ብዬ ያየው አቶ ቄስ ቄስማ ነው የሚባል ሲሞት አሳይ በዛ በንበት ቄስ ምርጌታ የሚባለው ቄስ ምላስ ወጥቶ ሲበላ እኮ አትንኩት አሸሽ የተባለ የአረገ የክልል ስድስት አቶ ያርጋለ ሸሽ የተባለው አትንኩት አሸሽ የተባለው ልጅ እኮ ነው። ምላሱን አስቆርጦ ልክ እንደ በሬ አስወጥቶ ያስበላል። ይህ ያርጋለ ሸሽ ወንድም እኮ ነው። አትንኩት አተ አሸሽ የተባለ ልጅ እኮ ነው። በሊባል ሳቀበለ ከኔ ጋር አንድ ቦምብና አንድ ታጣቂ ማን ነው አንድ ታጣቂ ላሽ ይዞ እኮ ነው እኔ ጋር የወጣ። እኔ ተሰብሬ እግሬን መረትዬ ላይ ያንፈራተትኩ ሲወጣ የሚበላ ብቼ የጋደሳ ቀበሌ እኮ ነው ደስ አለበት። ባዶን እኮ ነው እኔ ራቆቴን እኮ ነው ጋደሳ የገባው። ባዶን በቃ ምንለለት ለምን እንደው የተማሪ አገር ባይገባ ወርደ እንጂ እናንተ ነገ ወርድ ይችላል።
እንጂ ሐኪም ቢኖራችሁ እኔ አሁን እንባዬን እየጠጣሁ አይደለም። ሊበላ ምን ጠጣሁ አይደለም። ከጣሪያ ምና ግን ከመካከላችን አለ ደምዶ ህዝቡ የሚያልቀው ወንድማችን አባቴ ራሱ ዛሬ ሲሞት ዛሬ በቃ ተፍታይ ቆረጡ ቤተሰብ አጣው አዘተኛ ነኝ አልፎ ተርፎ ደግሞ አዘን ተጀመረ። ምንድን ነው ይሄ ነገር? አማራው ሰው ምን ይሰራል? ኦሮሞ ሰው ምን ይሰራል? በጣም አስከፊ ነው አቶ እንዳለው። ከበዓል ጀምሮ ወንበር አካባቢ ችግር አለ። በተለያዩ ጸጥታ አካላት ላይም ጥቃት ሰንዝረዋል። እነዚህ ታጣቂዎቹ በንጹሃን ላይም ጭፍጨፋ ፈጽመዋል፣ ዛሬም ቀጥለው ውለዋል የሚል ነገር ነው እንግዲህ እየነገሩን ያሉ። እስኪ ከሰሞኑ የሰማችሁት ነገር ምንድን ነው? እዛ አካባቢ ላይ በጸጥታ አካላት ላይ ጭፍጨፋ፣ ተኩስ ፈጽመዋል አይደል? ቲክ ነው ጋሽ ዛሬ ባይከሰትም ማንደና ለት ማለት ነው አሙስለት በጎንዲ የሚባል ቀበሌ ላይ ወንበር ወርዳውት ተመጥቷል ተብሏል። አሶ ደርሶ ደግሞ አንደኛ የኔ ወንድሜ ሹፌር ነበረ፣ የገለታ ሰደድ ሹፌር ነበረ። ያ ልጅ ውሰደን ወደ ስል ጎፋ ወደ ዘመቻ ቦታ ብሎ ሲወስዱት ልዩ ራሱ በግዳይ ታጅቡ መኪና ጋር ወስዱ ስሎ ገልብቶ ጫካ ላይ ለራሱ ሞተ። ጉምዞችንም ጨረሰ። ሽፍታ የለም በቤኒሻንጉል ጉሙዝ ክልል ውስጥ በምንም ካለ ሽፍታ የለም። ጉምዙ ብሔረሰብና በርታው ብሔረሰብ ነው አገሩን የጨፈጨፈ ያለ የውልን ልጁም ሞተ፣ ሽፌሩም ሞተ። አብሮ የተሳፈሩ ጉምዞችም ውሰዱን እያሉ አስገድዞ የወሰዱትን ጉምዞችም ጨርሶ ለራሱ መታረም ስለማይቀር ግድላ ገባ። ጭሱም ሞተ። ትላንት ደግሞ ወንበራ ወረዳው ሸራት ዘርግቶ ስትሳዘን ይዋለ። ትናንትና ቅዳሜ ዕለት የልጁ አዘን ነበረ። ወንበራ ወረዳ ላይ ደውላችሁ ብትጠይቁ የልጅ አዘን ነበር። የዚህ ልጅ አስገድደው ነው የወሰዱት? አስገድደው ነበር የወሰዱት? የጸጥታ አካላት ናቸው? እነሱም ተጎድተዋል እኮ እነሱም አብረው ተጎድተዋል። አይደለም የበዓለት እኮ ተጎድተዋል። የተወሰኑ የተጎዱ እንዳሉ እየርሶ ነገር በጣም ያሳዝናል። ዘመደ ልጅ ነበረች፣ የሆነ የአስራወት አመት ልጅ ነበረች።
ደግሞ በጉልበት ተደፍራ ተነፋፍታ ብራሳን ነው። ይህንን ነገር የት እንዳለው ይዋሻል ብትል በማስ ሚዲያ በኦሮሚያም ይሁን በአማራም ይሁን በኢትዮጵያ ሬዲዮ ይሁን ይህን ትሰማለህ። የት በራሷ የአስራ ሁለት ልጅ በጉልበት ደፍራ ተነፋፍታ ነው በራሷ አካላ ዝታይገር የት በጎንዲ ቀበሌ ወለዴ አካባቢ የሚባል ቦታ አለ። እዛ ላይ ነው ተነፋፍታ ይሞተች በራሷ ተደፍራ ወንድ በወንድ ተቀያይሮባት ይሞት ኃይለኛ ሆነ ጭፍጨፋ። የቱ መንግስት ኢትዮጵያ ውስጥ አለው ትክክለኛ መንግስት አለ እንዴ? በህፃን ላይ ድርጊት ተፈጸመው ትክክለኛ ድርጊት ነው እንዴ? ታጣቂዎች ናቸው ይሄን ያደረጉት? የጉሙዝ ታጣቂዎች ናቸው ይሄን ያደረጉት? በታጣቂዎች ነው የተደፈረችው ልጅቷ? በታጣቂዎች በጉንዝ ታጣቂ በረሰም ተደፈረቻል። በሽናሻም ይሁን በአማራም ይሁን በቂ ሳይሆን ማለት ነው። እሷ ተደፈረ በጥቁሩ በረሰም በጥቁሩ ብቻ ጥቁር በረሰም መቼ ነው? ከክልል ስድስት ውስጥ ኃይለኛ ድርጊት የፈጸመ ነው። በቃ ኃይለኛ ድርጊት መቼ ለሚፈልጉት ይችላሉ። ለአማራ ክልልም ለኦሮሚያም ለፌደራል መንግስትም እኔ በጣም አጣላ የሚፈልገው ነገር ይሄ ድርጊት ደብቂ ተመታች ደብቂ ያለቀ ደብቂ እኮ 470 ነው ያለቀ የበለሻ ጉልኩም ክልል ግን 277 ነው ምናምን ብሎ ነው ያስተዳደፊ ማስ ሚዲያ ተከታታይ ያለው ግን ትክክል አይደለም። 470 ነው ያለቀ ትክክለኛ መረጃ ይተላለፋል። አቶ ተርፎ ደግሞ ለሚሰማ ካለ የሚያስተላልፈው ነገር እኛ እኮ ምንድን ነው አማሮችም ከኛ ጋር ይኖሩ ነው፣ አማሮችም ከኛ ጋር ሰርቶ ይበሉ ነው፣ ተጋብተናል፣ ተዋሸናል። አቶ ተርፎ ደግሞ ስንት ስራ በቅርቦሽ እየሰራን ነው። አሁን የሚያስተላልፉ ለአማራ ክልልም ለኢትዮጵያ መንግስትም ይሁን ህፃናትና ሴቶች ለምን ከሀገር ይጥፉ ብሎ መንግስት መመሪያ ወጣ በሚለው አማርኛ በጣም ውስጤ ተቃጥሏል። ህፃናትና ሰራተኞች ከአማራ ክልል ከክልል 3 የመጡ አማሮች አልቋል። ከኦሮሚያ ክልል በጋለቻና
ጥቁሩ ቀዩን ለምን ይጨርሳሉ? አማራ ለምን ከም አላውቅም። እስከ አማራ ክልል ባለፈው 200 ህዝብ በእግሩ ጥሶ ቻይና ገባል። የቡድን ወረዳ ራሷን ችን ነው ምስል ግባት ላይ ስንት አለቀ አናቅም። ስንት የአማራ ህዝብ አለቀ? እኛ ማምለጫ አጠናለን ነው ወንበራ ይገባል። ስንት አሁን ዛሬ የነባት የሚሆነው እኮ በምርጫ ቻጣም ንብረቱን አላወጣም፣ ቤቱን አላወጣም፣ ልጆቹን አላወጣም። ስንቱ ስንቱ ንብረት ተጨፍጭፎ ይደር ውስጥ አገብቷልን? እዚ አባትን ይግድ አስወዳሚ በሆንዳ ነፍሱን ይማር እንጂ አቶ በሻት ማምር የተባለች የእኔ ባለቤት ነፍሷን ይማራት። አቶ ቢንያም እንዳሉ ተባለ ማን ነው ጫኔ ቢንያም እንዳሉ ተባለ ነፍሱን ይማሩ እንጂ አመዱ አመዱ ተባለ ጀኔ ሰራተኛ ነፍሷን ይማር እንጂ ኃይለኛ የማይገድ ክትፍሙበት ኩሉ በካረታሩ አባቴ ዛሬ ሲሞት ኃይለኛ ተጽፎ ተሞት። እኔ እኮ እኔ ራሱ ኃይለኛ ሙከራ ሲያደርጉ እኮ ነው ከጋደሳ ወደ ቡለን ከቡለን ወደ ወንበር ያወጡ ህይወቴ አለ። ህይወትም አንድ ሰው ነው። ስለዚህ ፈጣሪ አምላክ አንዱ አምላክ ከእኛ ጋር ይሁን። እናንተ ደግሞ አቅም ያላቸው አካላቶች አማራ ክልልም ኦሮሚያ ክልልም ይሁን ጉምዙ ብሔረሰብ የጉምዙ ብሔረሰብ እና በርታ ብሔረሰብ ኢትዮጵያን መጨረስ አለበትም። እነሱ እኮ ኮድ ይዞ ከሱዳን ጋር በሲስተም ልበባቸው ይችላል። ዘብርን ራሱ እንቅልፋጠን ልጆቻችን የልጆቻችን ነፍስ እናሳሳለን ብለን በድረሳችን ሲንትን ልጆቻችን ለማትረፍ ብለን ጫካ የተኙ ልጆቻችን ጨረሱ። ወንበራ ወረዳ ነፃ ናት እየተባለ እየፈከሩ ወንበራ ወረዳው በጀመራ በጎ እንዲገቡ እንግዲህ አሁን ነገርኩ። ስንት ሰው ነው ያለቀ ከመኪና ላይ? አቶ የገለታ ሰዲ ሰንበታ ገለታ ሚባለ መኪና ውስጥ ነው ተቃጠለ። መኪናውን ራሱ ገልብጦ ጫካ ሲወስዶ ልጁን እኮ ነው ተከትሎ መጡ። ከመንደር ዘመቻ የመጡ እኮ ነው ልጁን ሹፌሩም ያቃጠሉ። ቤታው ራሱ እኮ የሆነ እንትን በቃ የተቃጠለ ጎማ ውስጥ እኮ ነው መጡ። ወንበራ ወረዳ ያገባ የወንበራ ወረዳ መንግስት ማን ነው? አስተዳደር ደካማ ቢሆን የቡለንም ደካማ ቢሆን የዲባቱም ደካማ ቢሆን አይቴና ስንት አባቶቻችን አቶ እርገታ የተባሉ ላይ ባለፈው ዛሬ ወር በላይ ስንት ስንት ሲያድግ አይተናል። ብዙ ብዙ የመንግስት የአቶ ከዶቢ ቀበሌ አቶ ደረጀ ቢስቶ የተባሉ ባለፈው ስንት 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 ንብረት ያላቸው ነው ያለ አቶ ደረጀ ቢስቶ የተባለ ጉንዚጋ ተፋንሙ ተጋጥሙ ሽናሻ ቢሆንም የአማራውና የኦሮሞ ቁሙ ታግሎ ታግሎ ዘጠኝም ጉንዝ እንደገደለ ራሱ ይወስዳ። እንደዚህ አይነት አንበሳ ቢኖር እኮ አገሩ ይገታ ነበር። አማራ ክልል አቶ በሺር ፉፋ ተባለ ማን ነው እንዳኖሞ ፉፋ ተባለ በወንበራ ወረዳ በትንኮራ ቀበሌ ራሱ የመከላከያ ታጋይ ነበረ። ከስንት ሀገር ስዞር ነበር በበኩዚ ቀበለ ሜዳ ላይ ለሽቅል ዶኮ ነው አንገቶ ታረዘ። ታግሎ ታግሎ ገጥሞ ታግሎ ገጥሞ ከቦት እኮ ነው አንገቱን ያረዱ በእጅ ነው። እንደዚህ አይነት አንበሳ እንፈልጋለን። በጉንባ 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 ብለው ጉንዙ በጉንባ አናጃ አናጃ ያዞ ብሎ እኮ ነው ያረዙ። ለምንድን ነው ሄድ ግን አናጃ አናጃ ማለት እኮ ከጉንዝ በርስ ባይከሰትም ነበር
በጣም እናመሰግናለን። ያው እንግዲህ ዋናው የብሔረሰብ ጉዳይ አይደለም፣ እዛ ያሉ የተበላሸ አስተሳሰብ ያላቸው ሰዎች እዛ ውስጥ ገብተው በህዝብ ደም እየቀለዱ ያሉ፣ ህዝብን እየጨፈጨፉ የራሳቸውን የፖለቲካ ዓላማና አጀንዳ የሚያራምዱ አካላት ናቸው። ስለዚህ ያው አጠቃላይ ቅሬታዎትን በሙሉ ተቀብያለሁ። አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። እሺ።